ኦኬ፣ የተከበራችሁ ተማሪዎች ተራዛዎች፣ አሁን የምናየው ነገር ምንድን ነው? እንዴት አድርገን ዩቲዩብ ክሬት ማድረግ እንደምንችል እና እዛ ላይ እኛም የሌላ ቻናሎች የምንከታተላቸው ቻናሎች ይኖራሉ፣ እነሱን ሰብስክራይብ ማድረግ እንዴት እንችላለን፣ ከእንደገና የራሳችንን ቪዲዮ እንዴት አፕሎድ ማድረግ እንችላለን ዩቲዩብ ላይ የሚሉት ነገር ለማየት እንሞክራለን ማለት ነው። ሶ ካስታወሳችሁ ባለፈው ስንማር ምን ብለን ነበር? ጎግል ላይ ብዙ አይነት ኮምፖነንት ብዙ አይነት ፊቸሮች አሉት። ለምሳሌ እዚህ ጋር እንደምናየው ኢሜል አለ። ኦኬ፣ ኢሜል ከእንደገና ድራይቭ ከእንደገና ባለፈው ያየናቸው ኮንታክት፣ ኦኬ፣ ካላንደር፣ ጂሜል፣ ሚትስ አይተን ነበር። ሌሎችም ያየናቸው አሉ። ለምሳሌ ሌሎቹ ደግሞ ወደዚህ ጋር አምጣና ዩቲዩብ አንዱ ፓርት ነው። ጉግል ፎቶ ሌላው ፓርት ነው። ትራንስሌት እንደዚሁም በተወሰነ ማየት ሞክረናል። ግልጽ ነው። ስለዚህ እነዚህም ጉግል ክላስ ብቻ አንድ ፊቸር ብዙ ናቸው። ሶ አሁን ላይ የምናየው ነገር ምንድን ነው? ዩቲዩቡ አንድ ፊቸር ነው። ኦኬ ዩቲዩብ አንድ ፊቸር ነው እና ይህን ዩቲዩብ እንዴት አድርጌ ነው ክሬት ማድረገው፣ ከዛ በኋላ እንዴት አድርገን ነው አፕሎድ ማድረግ የምንችል ቪዲዮዎች የሚሉትን እናያለን ማለት ነው። ኦኬ እንግዲህ ዩቲዩብ ክሬት ለማድረግ መጀመሪያ የሚያስፈልገን ነገር ምንድን ነው? አንድ ኢሜል አድሬስ ያስፈልገናል። ኢሜላችን እኛ የምንጠቀምበት ኢሜል አድሬስ ማለት ነው። ግልጽ ነው። እሱን ኢሜል ካደረግን በኋላ ጂሜል ቫሊድ የሆነ ዩዘርና ፓስዋርዱ የምናውቀው እንትን ካለን በኋላ የምናደርገው ነገር ምንድን ነው? ጎግል እንከፍታለን ኦንላይን ማለት በብራውዘር። ኦኬ ከዛ በኋላ ሜክ ሹር እዚህ ጋር እርግጠኛ መሆን መቻል አለብን። የኛ ኢሜላችን መሆኑ እዚህ ጋር እርግጠኛ መሆን መቻል አለብን። ግልጽ ነው። ከዛ በኋላ እዚች ጋር እመጣለሁኝ። ኦኬ ይችን ዩቲዩብ የሚለውን መርጣለሁ ማለት ነው። ዚስ ዩቲዩብ እሱን ከመረጥኩ በኋላ ምን ያሳየኛል? የኔን ቪዲዮዎቹን ያሳየኛል ማለት ነው። የኔን ቪዲዮዎቹን ማየት እችላለሁኝ። እችን መርጣለሁ። ኦኬ እዚህ ጋር መጣና ምን እላለሁኝ? ዩር ቻናል የሚለውን መርጣለሁ። አሁን ይሄ እኔ ያድርጌ ቪዲዮዎቹን አፕሎድ እያደረኩ ምልክላችሁ ከዚህ አካውንቴ ላይ ነው። ምስለ ይህ ሁላችንም የአብዛኞቻችን እናውቀዋለን። እነዚህ እስከ ዛሬ ስለ ኢሜል ስንማር ስለ ኮምፒውተር ስንማር ያገኘናቸው ትምህርቶች ናቸው፣ የተላኩ ቪዲዮዎች ናቸው። ግልጽ ነው። ስለዚህ እነዚህ ቪዲዮዎች እንደዚህ ለማስቀመጥ እንዴት ምን ማድረግ አለብን ነው። ሶ እስካሁን አንድ ጥያቄ መለስን ማለት ነው። ዊች ኢዝ አንድ ዩቲዩብ ክሬት ለማድረግ ምን እንደሚያስፈልገን መጀመሪያ አንድ ጂሜል አካውንት አዞፍ ነው። ሌላ ሰርድ ፓርቲ ምናምን አይደለም። ኖርማሊ የሆነውን በፍሪ ላይ ማግኘት የምንችለውን አንድ ጂሜል አካውንት ካለን እዛ ጂሜል አካውንታችን ውስጥ ምን እናገኛለን? ዩቲዩብ ሰርቪስ እናገኛለን ማለት ነው። ተግባብተናል። ሌላ ብዙ ስቴፕ የምንለው ነገር የለም። አድቫንስ ሌቭሎች አሉ። አሁን እኛ የምናወራው ቤዚኩን ነው። ተግባብተናል። በጣም ጥሩ። ስለዚህ እንዴት ዩቲዩብ ክሬት ማድረግ እችላለሁ ታገኛለሁ የሚለውን ከመለስን በኋላ ሜይ ቢ ልመለስና ወደኋላ ወደኋላ ልመለስና ባክ ይሄ ጎግል ገባሁኝ። ይሄን አካውንት ነው። ኦኬ ከዛ እዚች ጋ ነጠብጣባው ጋር እመጣለሁኝ። እዚች ላይ እመጣለሁ። ሄሎ እሱ ጋር ከመጣ በኋላ እንደማደርገው እዚህ ውስጥ ብዙ ፊቸሮች አሉ። ከዛ ውስጥ ማን እመርጣለሁኝ? ዩቲዩብ የሚለውን እመርጣለሁ። ስል ይኸው ዩቲዩብ የሚለውን መረጥኩት። ስመርጠው በእኔው አካውንት ወዴት ይወስደኛል? ወደዛው። እስከዛሬ አፕሎድ ያደርኳቸውን የራሴን ማየት ከፈለግኩኝ እዚህ ጫፍ ላይ መጣና እዚች ጋር መጣና ምናደርጋለሁ የኔን ቻናል ዩር ቻናል የሚለውን አያለሁ ማለት ነው። ተጋብተናል። በጣም ጥሩ። አሁን ያለነው እኛ ቻናል ውስጥ ነው። ቀጣይ ስቴፕ ምንድን ነው? አንድ ቪዲዮን አፕሎድ ማድረግ ወደዚህ ቻናል ማለት ነው።
make sure that video action create the dragon moment child but okay okay get the step watch and no the video is the YouTube channel and video upload matrix and video upload matrix እርግጠኛ ሆኜ ቻለብን መጀመሪያ ቪዲዮ ተሰርቶ ስልካችን ላይ ነው ይገባል ወይም ደግሞ ሳሙኤል ነው። ስለዚህ አስቸው እንበልና ስልኬ ላይ አንድ ቪዲዮ አለ። ያን ቪዲዮ አፕሎድ ላደርግ ነው የተዘጋጀው አለት። ስለዚህ እዚች ጋር መጣና ታች ላይ ቺኛዋን ጫናታለሁ። ኦኬ? እቺን ማለት ነው ፕላስ ሳይን። ይሄን ስጫ ነው ምን ይመጣልኛል? create shortlist upload video go live create shortlist create a short ለኛ upload video እና go live ከውስጥ አማራጭ ምንድነው? የሁለተኛው ይሄኛው upload video upload ለማድረግ ነው የሚያስችለኝ። ይሄኛው ደግሞ የመጨረሻው go live live ለመግባት ነው የሚሰጠኝ ማለት ነው። ስለዚህ እኛ አሁን አላማችን ምንድነው? video upload ለማድረግ ስለሆነ ሁለተኛውን መርጣለሁ። ግልጽ ነው? then ይሄን ከመረጥኩ በኋላ እኛ ቪዲዮ አለ ቪዲዮውን ክሊክ አደረግ። ተከብራችሁ እንደነሶች እዚህ ቪዲዮ ስራም ነው። ኦኬ አሁን እና የሆነ ነገር ምንድነው በዚህ ላይ ኔክስት። ኦኬ ቀጣይ እዚህ ጋር የምናገኘው ነገር ምንድነው? በደንብ አስተውሉልኝ። ዲስክ ርዕስ እዚህ ጋር እንመርጣለን እንሰጣለን እዚህ ጋር ምንድነው? እንዴት how to send email እንታርገን መላክ እንደምንችል ነው። ይሄ ቪዲዮአችን እኛ አፕሎድ ያደረግነው ቪዲዮ ማለት ነው። and reply አዲስ ኢሜል መላክ reply ማድረግ ምናምን። ኦኬ ሌላ ደግሞ አይተናል inbox send compose እነዚህ ነገራቶች ለማየት ሞክራለሁ። ስለዚህ description ላይ እናደርጋለን ራሱን copy እናደርግና copy አድርገ description ላይ እዚህ ጋር አስቀምጣለሁ paste back። በጣም ጥሩ። አሁን visibility የሚባል ነገር አለ። visibility እዚህ ጋር ካየነው visibility ማለት ምንድነው? ይሄ ቪዲዮ የመታየቱ ጉዳይ publicly የመታየቱና ያለ ጉዳዩ ምንድነው የሚለው ነገር ምንናይበት እዚህ ጋር በጣም እናስተውል ይገባናል። public ከመረጥን public አደረግነው ኦኬ ቪዲዮአችንን public የምትለዋን እቺን ከመረጥን እኛ ቻናል የኛን ቻናል የሚያቀሰው subscribe ሆነ ሰው በኢሜል notification ይደለታል። subscribe ያልሆነ ደግሞ ልክ ቻናሉ ሰርች አረን እንኳን ሊያገኘው ይችላል በቀላሉ። እንት ነው ሁለተኛው አንሊስትድ እንትላለች። አንሊስትድ የሚለው ምንድነው? ይሄ ቪዲዮ እኛ URL-ን አድራሻውን ያላግላቸው ሰዎች ብቻ ነው የሚያገኙት። ሌላ ሰው አያገኘው። ቻናላችን ላይም አንሊስትድ ሆኖ ነው የሚቀመጠው። ፐብሊክሊ አይታየም በግልጽ አይታየም። ግን እኛ ሊንኩን በዋትስአፕም ይሁን በኢሜይልም ይሁን በምንም የላክልንላችሁ ሰዎች ሊያገኙት ይችላሉ። ሼር ያደረግነውም ከሆነ ሊንኩን ሊያገኙት ይችላሉ። ያለበለዚያ ቻናላችን ላይ አይታይም። እኛ ቻናል ላይ እንደ ሌሎች ቪዲዮዎች ላይ አይታይም አይገኝም በቀላሉ። ግልጽ ነው። ግን የላክነው ሊንኩን የላክልንላችሁ ሰዎች ያንን ቪዲዮ ማየት ይችላሉ ማለት ነው። ታይ ሶስተኛው ደግሞ ምንድነው? እቺ ፕራይቬት ምንላት? እቺ ደግሞ ፕራይቬት ካደረግነው ቪዲዮውን እኛና የኛ ቻናል አድሚኖች ብቻ ነው ልናየው የምንችለው። ግልጽ? ኢቭን ሊንኩን እንኳን ብንልከው ፕራይቬት አድርገን የዚህን ፕራይቬት የሆነ ቪዲዮ ለሰው እንኳን ብንልክ ያ ሰው ማግኘት አይችልም አክሰስ ማድረግ አይችልም። አንለስ በኢሜይሉ ላይ አክሰስ ግራንት ካልሰጠነው መሰረት አክሰስ እንዲያደርግ ካልፈቀደለት መከረም ማለት ነው። ግልጽ? ስለዚህ እነዚህ ነገር ነው ማለት። ሌላው እዚህ ጋር ስኬጁል የሚባል ነገር አለ። ያው አሁን የሆነ ቀን ላይ እንጂ አሁን ሳይሆን የሆነ ቀን ላይ ፐብሊሽ እንዲሆን አስበን ሆነ ይሄን መጠቀም ቀንና ሰዓቱን መምረጥ እንችላለን። ለማንኛውም እስኪ ፐብሊክ ነው አሁን ፐብሊሽ እንበለው የኛ ቪዲዮ ፐብሊክ ይሁን ችግር የለም። then
ይህን ከመረጥን በኋላ በአክልና ያው ፐብሊክሊ እንትን ብለናል። ፕሌሊስት ግሩፖች ካሉ እንትን ያልናቸው እነሱን እንመርጣለን። ፕሌሊስት አለኝ ለምሳሌ ይሄኛው ፕሌሊስት የተማሪዎችን ትምህርት ማስቀመጥበት ነው። የዚህ የትምህርት ማለት ይህ መልክ ስለ ኢሜል ምናምን ቻፕተር ነው። ዘን እዚህ ጋር እመጣለሁኝ። እዚህ ጋር ሳይ ለማን ነው ክሬት የተደረገው? ለኪድስ ለልጆች ከሆነ እችን መርጣል። የመጀመሪያስ አይ ለልጆች አይደለም ይሄ ኖርማል ነው ካልነ ሁለተኛውን መርጣለሁ። አድቫንስ ሪስትሪክሽን ኤጅ ሪስትሪክሽን ካለን እንቀጥላለን። መጨረሻ ላይ ምን አለሁኝ ከታች ጋር እችኛዋን አፕሎድ ኦኬ አፕሎድ ቪዲዮ ዘን አሁን አፕሎድ ያደርጋል። አፕሎድ ያደርጋል ልክ ሲጨርስ ያሳየኛል ማለት ነው። እንትኑንም እዚች ጋራ ያሳየኛል ማለት ነው። በስተቀኝ ታች ጋራ እንትኑን ሳረገው እየሸፈነብኝ ነው። እዚች ጋር አለች እችኛዋ ማለት ነው። ኦኬ እሱ ጋራ አፕሎድ ያደርግም እያሳየ ነው። ያው ስታተሱንም እዚህ ጋር እያሳየን ይሄዳል ማለት ነው። ስለዚህ እንደዚህ አድርገን ማድረግ እንችላለን። አንድን ቪዲዮ አፕሎድ ማድረግ እንችላለን ማለት ነው። ያው ልክ ስጨርስ ይሄ ቪዚብል ይሆናል። ገና አሁን አንደር ፕሮሰሲንግ ይላል ከትንሽ ደቂቃዎች በኋላ ዋንስ አፕሎዲንግን ከጨረሰ በኋላ አክሰስብል ይሆናል ማለት ነው። ስለዚህ ባጭሩ ይህን መስል እስኪ ተጨማሪ ነገራቶች ደግሞ በሌላ ጊዜ አብረን የምናያቸው ይሆናል። ቴንክ ዩ